ከቦንጋ ነው ተወልዴ ቦንጋ ነው ኑሮዬ አዋሳ ነው በታምር ነው እግዚአብሔር እዚህ አዋሳ ሀገር ላይ መጣኝ አንደኛ ከኔ ይበልጥ ደግሞ ያዋሪያው ነው እኔ በጣም ያስደሰተኝ አዋ ስለዋሪያው ያለቀስኩ ነበር አገልጋይ ብቻው መኖር አይገባውም ለምን እግዚአብሔር ወይ ልጆቹ ምስቱ ለምን ስደተኛ ይሆናሉ እግዚአብሔር ወይ ብዬ በጣም አለቅስ ነበር በእውነት ጓዳዬ ሆኜ በተዘጋ ቤት ውስጥ ሲያለቅስ ያየኝ እግዚአብሔር ብቻ ነው እግዚአብሔር ጸሎቴን ሰማልኝ ሁለተኛ ደግሞ ሰው የሌለ ሰው በጣም ከባድ ነው ኑሮ እናት የሌለ አባት የሌለ ቤተሰብ የሌለ ስታመም በጣም ይከብዳል አይደለም ማጸም መታመም ራስ መታመም ራስ ምታት መታመም በጣም ይከብዳል ጓደኛ ጤናማ ስትሆኑ ነው ጓደኛ የሚመጣ በሽተኛ ስትሆኑ ጓደኛ የላችሁም ብቸኛ ነው የምትሆኑ እኔ ሰው አገር ሰው ነኝ የቦንጋ ልጅ ነኝ ግን እዚህ ስመጣ ማንም የለኝም በታምር ነው የመጣሁት በጣም ያመኝ ነበረ ማጸኔን ጉልበቴን ያመኝ ነበረ ገስታውስ አካባቢ እዛ በሚያገለግልበት ሰዓት ወደዚህ ማጸኔ አካባቢ ላይ ያቃጥለኛል ማጸኔንም ያሳክከኝ ነበረ አላቅም ከዛ ውሃ ተጸልዮ በተሰጠኝ ላይ እንዲህ ሆዴ ላይ ቀባዋለሁ ስቀባ እንደ እባጭ ነገር እዚህ ታፋይ አካባቢ ላይ ወጣ እባጭ ነገር ወጣና ብጉርን እንትን መግልና ደም ነው የሚወጣ ሲሉኝ አይደለም እንደ ወራ አበባ ነው ደም በቃ ዝም ብሎ ቀጥታ ነው ደም የፈሰሰብኝ ማንም የለኝም እንዴት ብዬ ድጓሮ ልሂድ እንዴት ብዬ ውሃ ልጠጣ ማን ይስጠኝ ውሃ ግራ ገባኝ ያ ሁሉ ጤናማ ባለው ሰዓት የተሰበሰበ ጓደኛ በሽታ ጊዜ ሁሉም ሸሹኝ ከጎረቤቱም ሸሹኝ ማንም የለኝም ጤናማ ስኖር ቡና ነው የጠጭባላለሁ በሽተኛ ሲሆን ማንም ይጠይቀኝ የለም ጌታ ወይ አንተ የለህም ወይ አታድነኝም ወይ ብዬ በጣም አለቀስኩት ይወራ በጣም በቃ ያን ቀን አለፍኩ ሁለተኛ ዙር ደግሞ በማጸኔ ደም እየፈሰሰ አስቸገረኝ በጣም አስቸገረኝ ሐምሌ 1 ላይ ከሐምሌ 1 እስከ 5 ድረስ በጣም እየፈሰሰ አስቸገረኝ ስራ መስራት አቃተኝ ቢሮ ስናገር ማንም የሚያምነኝ የለም አንቺ ጤናማ ነሽ ትሰሪያለሽ ይሉኛል ችግሬን እኔና እግዚአብሔር ነው የምናቀው ለማልናገር ላለቃዬን ብናገር አምነኝም ጌታ ወይ ብዬ አለቀስኩት በቃ የመጨረሻ መተረፍት ሞልቼ መውጣት አለብኝ አልችልም ብዬ ወጣው ከዛ መጨረሻ ለሆስፒታል እጄ ታየው አንቺ ልጅ አኪም ቤት ሂጂ ብሎኝ ባለቤቴ ተናገረኝ እሺ ብዬ አኪም ቤት ሄድኩ ሲሄድ አሁን ምንም ነገር የለም ይላል እንዴ ዶክተር ምን ይሆንክ ነው እኔ ማጸ ወዴን እያመመኝ ነው ማጸኔ ላይ ደም እየፈሰሰ ነው እና በጣም ተቸግሬያለሁ እሺ ወዴ ልሂድ ስለው እንዴ አንቺ አሰሚኝም እንዴ አለኝ ሰማሃለሁ ግን ያለኝን ችግር እኮ ነው እየተናገርኩ ያለው እሺ ለአርብ ተቀጠረ አሁንም አርብ ሄድኩት አሁንም ምንም የለም አሉኝ አርብ ለት የመጨረሻ በሶስተኛ ቀን ልቀጥረኝ ማጸንሽ ውስጥ የሆነች ፍሬ ነገር አለች በሶስተኛ አሁንም በቀጠሮ ስትመጪ ያችን ኦፕሬሽን እናደርጋለን ይሄማ አይሰራም በኔ ላይ ብላ ያርፍም እኔ የኢየሱስ ልጅ ነኝ እኔ ብላ በኔ ላይ አርፍም እኔ እስራኤል አምላክ አለ እድናለሁ እሱ ቤት ሄዳለሁ ብዬ ቀጥታ ስመጣ ገና በር ላይ ስገባ እንደምጥ አስማጠኝ ምን እንደሆነ አላውቅም እንደምጥ አስማጠኝ መግባት አቃተኝ በግድ ገባ እዛች ጋር ቁጭ አልኩ አሁንም መቆም አቃተኝ ሰው ሁሉ ያመልካል እኔ እንዴት ብዬ ላምልክ ማጸኔን ያቃጠለኝ ነው ግራ ስገባኝ አሁን ቁጭ ብዬ ያለ አሁንም ተነሳው ጉርሜ መጣና ግንባሬን እንዲነካኝ ግንባሬ ስነካኝ በቃ እንደምጥ ከማጸኔ ለምን እንደሆነ ፈነዳ አላቅም ከማጸኔ ላይ ወጣ እንደሆነ ነገር ወጣ ከዛ ምንድነው ጌታ ወይ ብዬ ግራ ገባኝ ልብሴ ይበላሻል ብዬ እስቲ ከኋላ እያኝ ላለው እየፈራው መቼም ያው እግዚአብሔር ፊት አይታፈርም ሴቶች ታውቃላችሁ ሴት እንዴት እንደምንሆን በጣም ከባድ ነው ከዛ ጉርሜ ነካኝ ከዛ አሁን ማጸናችሁን እያመማችሁ ያላችሁ ሰዎች ተወርቃላችሁ ተባለ በዛ ሰዓት እኔ ቁጭ ብያለሁ ሁሉም ቆሟል እንዴት ብዬ ልቁም ከዛ እጄን የሆነ ነገር እንዲያነሳኝና ቆምኩት ቆምኩትና ከዛ መቆመን አቃለሁ ግን መወደቀን አላቀም ወደኩ እዚህ ጋር እግዚአብሔር ከዛ ቀን ጀምሮ ደሜ ጸጣለ ጌታን አመስግኑለት ለምን ያህል ጊዜ ነበር ማለት ደም ሲፈስሽ የነበረው ለምን ያህል ቀን ነው ሆስፒታል ስትሄጂ ምን አሉሽ 20 ቀኔ ነው እና ማጸነሽ ላይ ፍሬ አለ ነው ያሉኝ ኦፕራሲዮን ቶኛለሽ በተባልሽበት ጊዜ ነው ወደዚህ መጣሽው በሶስተኛ ቀጠሮ አሎንም ብዬ ወደዚህ መጣው ያለች ያለችው እዚህ በመጣውበት ከህክምና መርዶ ሰምቻለሁ ነገር ግን ለፕሮግራም በተቀመጥኩበት የእግዚአብሔር ሰው ነብይ ግሩም መጣ ይያለፈ ነካኝ ከዛም በኋላ በውስጤ ተቀመጠው ጣላት ያስቀመጠው ያ ከውስጤ ፈንድቶ ወጣ ሲጸልይ እኔ ወደኩኝ ከዛም በኋላ ስነሳ ውስጤ ነበረኝ ሐኪም ኦፕራሲዮን ቶኛለሽ ያለኝ ያ የበሽታ ምንጭ ደረቀ እግዚአብሔር
በሐዋርያው ስዕል መንፈሳዊ ልጅ በኩል ሆኖ ነክቶኝ ነፃ ወጥቻለሁ። ይህ የሚገባው ለጌታ ነው። ታላቅ እልልታ ከመሪ ይገባዋል። ሃሌሉያ ጌታ ይባረክ። ልጅ አንተ ፈልግማው ይሄ ቀን ዛሬ ቀን ይዘሽ አይደለ ቀን ይያዥ ወሩ ይያዥ ሶስት ነገር ይሆናል። የመጀመሪያ ልጅ አምስት ወልጅ ያለሽ አምስት ወልጅ ያለሽ። ሁለተኛ ነገር ላንቺም ለባለሽ የሥራ በር ይከፈታል። አሜን። እሱ በጣም መልካም ሰው ነው። በህይወቱ ምቀኛ ሰው አይደለም ጥሩ ሰው ነው። እውነት ነው። ደግሞ በሥራ ያምናል። እውነት ነው። ይደክማል። እውነት ነው። ይወጣል። እውነት ነው። ትምህርት ተምሯል። እውነት ነው። ዶክመንቶች አሉ። ግስራ ፈቶል ቁጭ አለ። እውነት ነው። የትም ቦታ ይገባል። እምቢ ብሏል። እውነት ነው። እሱ የምትዩ ማለት ነው። በተማርከው ሙያ ሳይሆን እግዚአብሔር ሰው ታዴ ማኑስ እልልታ ጭብጨባ ለኢየሱስ ለእግዚአብሔር ጌታ ሁሉ ጊዜ እኔ የሚገርመኝ ራሴን ሳይሆን ሰቃኘው አላይ በህልኩበት በህይወት መንገድ ያሳረፈው አለ ምልክት ጌታ ኢየሱስ እልልታ አለው ጭብጨባ አለው። አቤት የመልካምነት ያባትነትህን እሰይ አይኖቹን አንስቶ አንተን የጠበቀ አንተን የጠበቀ አንተን መች እንዲሁ ይቀራል ትጎበኘዋለ ትጎበኘዋለ ትጎበኘ ተሰብረ ማቶ ጋር ለተደገፉም ለተደገፉም ጌታ ይባረክ። እሷ የምታወራው ስለ ፈውስ ነው የምታወራው። ደግሞ ጌታ ልጄ ልጅ ጉዳይ ያሳየኝ በቃ እርግጠኛ ሆኜ ነው የምናገረው። የልጆች እናት ነሽ። አሜን። እኔ ልጆች ከፊት ስትሮጡ ነው ማየው። አሜን። ልጆች ሁሉ አሜን። እንዴት ነህ ልጅ? አቤት። ሰላም ነው? ሰላም ነው። እግዚአብሔር በተማርከው ሙያ ሳይሆን ዛሬ በምትቀበው ቅባት ብዙ ሰው ባንተ እጅ ይፈወሳል። አሜን። እኔ በልሲ እኔ ከዚህ በኋላ የሕክምና ባለሙያ ብቻ አይደለሁም። ምን ጉዳይ አንተ ከሕክምና ቤት ያዘ? ሕክምና ሆስፒታል ነው የሚሰራው። ሰው ሀብት ውስጥ ነው የሚሰራው። እዛ ነው የሚሰራው? አዎ፣ ሆስፒታል ነው የሚሰራው። እዛ ነው የሚሰራው። ለጌታ ክብር ልልታም። በምትቀበው ቅባት ሰዎች ባንተ ይፈወሳሉ። አሜን። ገና እሷ ይኸው ባለ እዚህ ስትል ጌታ ታዴ ታሪክ ተቀይሮ በክብር ትቆማለ። አሜን። ዶክመንቲ ቁጭ አይልኝ ከዚህ በኋላ። አሜን። አንተ አሁን የተማርከው ሌላ ስራ ሌላ አይገናኝም አይደለም። ይሄ ጉዳይ ያስተካክላል። ይፌ ነው ዛሬ እንዳቀፈኝ በዚህ ሰዓት አንድ ምስክርነት እንች ላውራና። እሺ። 2013 ላይ የአጥንቶች በህይወት ያለው ያብሩን ያኖረኝ አጋጠመው ነገር ችግሩ በጣም መከራው ችግሩ በጣም ከፍተኛ ነው። ግን እግዚአብሔር አሻግራለሁ አሳልፋለሁ ያለው በት የቀብቻለሁ ያለው እግዚአብሔር በእኔ ከኔ ጋር አብሮ ያለው አሻግሮኛል። የህይወቴ ዋናው ህይወት እንዲህ እንደ ቁልፍ አሽከርክራ ህይወቴ እንዳይጠፋ በእግዚአብሔር ፍጽ እግዚአብሔር አደራ ሰጥቷላት እንዲህ ነጥቃ ከአውሬ እጅ ወሰደች። ይሄ ትናት ነጥቃ ማለት ነው። ስለዚህ ምንድነው ያልኩት እግዚአብሔር ሆይ በርካታ ላይ ተተላልፏል። ይሄ ከባድ ነብይነ እግዚአብሔር ባንተ ላይ ከባድ ክብር አስቀምጧል። ስትሄድ ዓለም አቀፋትን ሁሉ ላንተ አሳልፈ ሰጣለሁ። አንተ ያልከው ጠብ መሬት ላይ አይልም ብሎ እግዚአብሔር በርካታ ነቢያት ላይ ነግሮኛል። እግዚአብሔር ደግሞ በእራይ ብዙ ጊዜ ይነግረኛል። እግዚአብሔር ቆሞ ራሱ ይነግረኛል። ለኔ እንዲቆመ እንደሰው ከዛ የተነሳ እግዚአብሔር ሆይ አንተ አይደል የሰጠኸው አንተ የሌለው ትዳር ነው ሆይ እቺ ልጅ ለምንድን ነው እንደዚህ የምትሆነ? አንድ ቤቴ ላይ ቃልስ ካለ እግዚአብሔር ሆይ ይሄ አሁን ጸጥ ይበል። ለሷ አልነገርኩም ጸጥ ይበል። ምንድን ነው ይሄ ሆድ ይነፋ? አንዳንዴ ያገሳታል። በጣም ትጨነቃለች ተሰቃያለች። እኔ ተቀብቼ እያለሁ በርካታ ነቢያት እነን ተመቀባተን ካላወቁ አንተ እግዚአብሔር ሆይ አታቅም ወይ? እስኪ ከአንድ ቤቴ ጋር ስራ። ሆደን ይዤ ተራራ ወጥቼ እሷ ለኔም አልነገረችም ስራ ሄዳለች። ሆደን ይዤ እግዚአብሔር ሆይ ዛሬ ሆዷ ላይ የነበረ ነገር ምን እንደሆነ
አንተ ከኔ ጋር ካለ እኔ እርግጬ ምድራመደው መደር ያንተ ከሆነ ከኔ ጋር ካለ ከሆዷ ያለው ተጠራርጎ ይውጣ ብዬ ሲጸልይ በዚያን ሰዓት ደውዬ ጠየቁት ደውዬ ሲጠይቅ ምንድነው የሆነሽ ያለው አሁን አሁን በዚህን ሰዓት ምንድነው የሆነ ያለው አልኩት በዚህን ሰዓት የሆነ ያለው መፍሰስ ጀመረ አለች መፍሰስ ተጠራርገ አውጣ ብዬ ነበር ከዛ በኋላ አሁንም ደሞ አውጣ ብዬ ያዘዝኩት እኔ ነኝ ከዛ ደሞ አልቆም አለ አልቆም ሲል እየጸለኩ እዚህ ሲመጣ ነቢ እስራኤል ይመጣል የምለው ሰማውና መጽሐፍ ላይ እንደዚህ መጽሐፍ ቅዱስ ላይ እንዲህ አስቀምጠ ቤት ውስጥ ይሄው እግዚአብሔር እሷም አንተን ባንተ ፊት ነን ዛሬ ከኔ ጋር አንተ ካለክ እሷን አትይለፋት ምን እንደሆነ እንዴት እንደሆነ በማይጸኗ ምን እንደተቀመጠ ለኔ ማይታይ ከሆነ ላንተ ይታያል በማንም ፊት እግዚአብሔር ህወታ አንተን እግዚአብሔርን ታመስግን ስል በአንደኛው ተራ ቁጥር 3 ሰዎች አሉ ተባለች ካጠገበ ወደቀች ተፈወሰች ይሄ አንደኛ ነው ለእግዚአብሔር ልልታ ሁለተኛው በተማርኩት ነገር ብቻ አይደለም ነገሮች ሁሉ ተዘጋግቷል ሁሉም ተቆላልፏል እኔ ጸልያለሁ በጣም ጸልያለሁ ከጌታ ዘንድ ወደዚህ ወደዛም አለለም እግዚአብሔር ብቻ በጣም በርካታ ሰዎች እነን በጸሎትም ያገዙ አሉ ይሄ በር ለኔ ማይከፈተው ምንድነው ከአንድ ስቴፕ ወደ ላይ ወጣ ማለት ምንድነው ይውቀት አንሶ ነው ይውቀት አላነሰም ከኔ የነበሩት ወደ ላይ ሲወጡ እኔ በታች ብቻ ምረቅጠበት ምንድነው እግዚአብሔር ሆይ ዛሬ አትይለፍ በዚች ከኔ ጋር አንተ በሰጠኸው አንተ ኡነትም እግዚአብሔር ከኔ ጋር ካለ ዛሬ ሐዋርያው ይመጣል ይሄው በጌታ ፊት ይሄንን ጽፌ ወጣለሁ አንተ አግኛት ዛሬ ደግሞ አንተ በሚታገኘው እነን ማግኘ እነን ስም እንዳጠሪ እሱ ራሱ ያግኝ ብዬ ነው እንዳጠራ እሱ ራሱ ያግኝ ብዬ ይሄንን አታቅም እሱ አሁን እኔ መጻፈን ይሄው ይነበብ በጌታ ብዬ ነው ጻፍኩት ይነበብ በጌታ ሃሌሉያ ጭብጨባ ሃሌሉያ ስለዚህ እንዲህ ነው የሚሆነው የውጭ በሮችን በሳንጋ በልጆችን እናንተን ይባርካለሁ አሜን ዶክመንት ወደ መልካም ቦታ ሲገባ ይቻላል ያው ይሳካል አሜን ሰይ